የዓለም አቀፉ የፍልሰተኞች ድርጅት አይኦኤም በምስራቅ አፍሪካ ተከስቶ ለረጅም ጊዜ ዘለቀው ድርቅ በኢትዮጵያ ኬንያ ና ሶማሊያ 5ምስት ሚሊዮን ሰዎችን ለከፋ ችግር ማጋለጡን አስታውቋል ባለፉት አስር ዓመታት ውስጥ ከተከሰቱ ድርቆች ውስጥ የከፋ መሆኑ በተነገረለት በዚህ ድርቅ የተነሳ በቀጠኑ ያሉ ዜጎች ከፍተኛ ምግብ እጥረት እንዳጋጠማቸው ና ይህም መፈናቅልን እንዳስከተለ የጠቀሰው አይኦኤም ቀጠነው አጣዳፊ ና በቂ የሆነ የሰብዊ ድጋፍ ያስፈልገዋል ነው ያለው በኬንያ ሶስት በሶማሊያ ደግሞ አምስት እንዲሁም በኢትዮጵያ ሰባት ሚሊዮን ዜጎች ለዚህ ችግር መጋለጣቸውን የተናገረው ድርጅቱ ከባድ የሆነ የአየር ንብረት ለውጥ የበረሃን በጣ እንዲሁም ግጭቶችና የኮቪድ-19 ጫና ተዳምረው ሁኔታውን አባብሰውታል ብሏል። ይህ ሁኔታ መፍትሄ ካልተበጀለት ረሃብንና ከፋ የምግብ እጥረትን የማስከተሉ እድል ሰፊ ነው ያለው ድርጅቱ እነዚህ ድርቅ የተነሳ ባለፈው የፈረንጆቹ አመት መገባደጃ በኬንያ ብቻ 14 ሚሊዮን የሚጠጉ እንስሳት በዚህ ሰበብ መሞታቸውንም አስታውሷል በዚሁ ድርቅ የተነሳ በሶማሊያ ላለፉት አ0 ዓመታት ያልታየ የውሃ ጥረት መከሰቱን የጠቀሰው አይኦኤም ይህ የውሃ እጥረትም አንድ ሚሊየን የአገሬው ሰዎች ከቀያቸው እንዲፈናቀሉ ማስገደዱን በማንሳት ደቡባዊ ና በደቡብ ምስራቃዊ ኢትዮጵያም ቢሆን ድርቆ የአራት ሚሊየን አርብቶ አደሮችን ህይወት አደጋ ላይ ጥሏል ብሏል በዚህ ችግር የተነሳ ተፈናቀሉ ሰዎች እገዛ እያደረገ መሆኑን የጠቀሰው ድርጅቱ አሁንም ቢሆን የምግብ የውሃ እንዲሁም ደግሞ የጤና አገልግሎት ና ሌሎችም ተዛማጅ አገልግሎቶች ጥረት መኖሩን ያነሳ ሲሆን ተጨማሪ ድጋፎችም በአስቸኳይ እንደሚፈለጉ ታውቋል የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የወቅታዊ ተሽከርካሪ ሽያጭ ዋጋ ግምትን አስመልክቶ አዲስ ረቂቅ መዘጋጀቱ ንና መመሪያ ለማውጣትም ለሚመለከታቸው ተቋማት ሰጥቶ ምላሽ እየጠበቀ መሆኑን ለአዲስ ነገር የዝግጅት ክፍል ተናግሯል እንደ ቢሮ ገለጻ ረቂቁ ያስፈለጉ አብዛኛዎቹ አሽከርካሪዎች የተጠቀሙበትን መኪና መልሰው በሚሸጡበት ወቅት የገቢያው ሁኔታ ያላገናዘበ ሽያጩ ል እያቀረቡ በመሆኑ መንግስት ከተሸጠ ንብረት መሰብሰብ ከሚገባው ግብር በታች እያገኘ በመሆኑ ነው ተብሏል የነነ ማስቀደመው 17 የተሽከርካሪ አይነቶችን እንደ ናሙና በመውሰድ ጥናት አካሂዶ የመኪኖቹን የሽያጭ ዋጋ ከሚጠበቀው በታች መሸጣቸውን ማረጋገጥ መቻሉን የጠቆመው ቢሮ ለጊዜው በወቅታዊ ተሽከርካሪ ሽያጭ ዋጋ ረቂቅ መሰረት በተመረጡ ሁለት ክፍለ ከተሞች ላይ የሚሸጡ መኪኖች ላይ የዋጋ ግምት እየተገበረ ይገኛል። ይህን አስከትሎን በረቂቅ ደረጃ ያለውን ጥናት ተግባራዊ ማድረግ ይቻላል ወይስ ስንል የጠየቅን ሲሆን ቢሮ ለማንኛውም የንግድ እንቅስቃሴ ተሰጠው አጅ መሰረት የመገመት መብት እንዳለው ገልጾልናል። ኮድ አንድ ና ከወደ ሶስት ተሽከርካሪዎችን የሚመለከተው ረቂቁ አንድ ሰው በገዛው ና በሸጣው መካከል ከ 6 ሺህ ብር በላይ ትርፍ ካገኘ 35 በመቶ ለመንግስት ገቢ ማድረግ እንዳለበት ያስቀምጣል ቢሮው ምንም እንኳን እነዚህን ነገሮች ቢልም በሽያጭ ዋጋው ና በትርፍ ክፍያ የመቶኛ ስሌቱ ላይ ከመኪና ሻጮች ቅሬታዎች እየቀረቡ ነው ይበ እንዲህ እንዳለ ቢሮ በአሁኑ ጊዜ ምን አይነት የተሽከርካሪ ሞዴል የትኛው ታርጋና ና ኮድ የሚሉትን መረጃዎች ጨምሮ ሌሎችም ከተሽከርካሪ ጋር የተያዙ መረጃዎችን ገቢያው ላይ ስንት እየተሸጡ እንደሆነ የገቢያ አጣሪ ገማች አዘጋጅቶ ማሰማራቱንም ነግሮናል በተጨማሪም የጥናት ባለሙያዎቹ መረጃዎቹን ለቢሮ ከማድረስ ባለፈም ከሻጭ ጋር የሚገናኙበት ምንም አይነት አግባብ አለመኖሩ ተጠቁሟል ዜናው የባልደረባችን የማዕዶ ታየለ ነው በቅርቡ ወደ ስራ ይገባል ተብሎ የሚጠበቀው ሳፋሪኮም ኢትዮጵያ ኤምፔሳ የተባለውን የሞባይል የገንዘብ ማሰባበሪያ አገልግሎትን በኢትዮጵያ ሊያስጀምር ማቀዱ ተነግሯል ሳፋሪኮም በዲጂታል ፋይናንሽል አገልግሎት በኢትዮጵያ ለመጀመር ያሰበውን ኤምፔሳ ሲል የሰየመውን የሞባይል ገንዘብ ማዘዋሪያ አገልግሎት ለማስጀመር የኤምፔሳ መመሪያ ኃላፊ ሆኖ የሚያገለግል ሰው ለመቅጠር ሂደት መጀመሩን ሞባይል ወርልድ ላይቭ ድረገጽ አስረድቷል ተቋሙ ይቀጥረዋል ተብሎ የሚጠበቀው ባለሙያ የኤምፔሳን የንግድ ቡድን የሚቆጣጠር ሲሆን ከድርጅቱ ውስጥ ካሉ ሁሉም አካላትና የንግድ ክፍሎች ጋር በቅርበት በመተባበር ይሰራል ተብሎ ይጠበቃል መቀመጫውን በኬንያ ያደረገውና በኢትዮጵያ የመጀመሪያውን የቴሌኮም ፍቃድ ያገኘው ሳፋሪኮም ኢትዮጵያ የኤምፔሳን ፋይናንሽል አገልግሎት ለመጀመር የሚያስችለውን ህጋዊ ፈቃድ በቅርቡ ከመንግስት ያገኛል ተብሎ ይጠበቃል ሲል ዘገባው አስነብቧል የፌዴራል ከፍተኛ ፍርድ ቤት በነ ዶክተር ደብረ ጽዮን ገብረ ሚካኤል የክስ መዝገብ የተካተቱ ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ ጥሪ እንዲደረግላቸው ትእዛዝ ሰጠ የፌዴራል ፖሊስ ኮሚሽን በትግራይ ክልል ባለው ነባራዊ ሁኔታ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በመዝገቡ የተካተቱ 37 ተከሳሾችን አፈላልጎ ማቅረብ እንዳልቻለ ዛሬ ለፍርድ ቤት ገልጿል ይህንም ተከትሎ ተከሳሾቹ ጉዳያቸው በሌሉበት እንዲታይ ለማድረግ የጋዜጣ ጥሪ እንዲደረግ ይፈቀድልኝ ሲል አቃቢ ህግ ፍርድ ቤቱን ጠይቋል በችሎቱ በዚሁ መዝገብ ስር የተካተቱት ወይዘሮ ኬሪያ ኢብራሂም ዶክተር አዲስ አለም ባሊማ ዶክተር አብርሃም ተከስተን ጨምሮ 1ሰባት ተከሳሾች በችሎቱ ተገኝተው ጉዳያቸውን የተከታተሉ ሲሆን ችሎቱ እየተፈቀደውን የጋዜጣና የቴሌቪዥን ጥሪ ምላሽ ለመጠባበቅ ለገንቦት 8 ቀን 2014 ዓ.ም ተምረት ተለዋጭ ቀጠሮ ሰጥቷል በዶክተር ደብረጽዮን የክስ መዝገብ በሽብር ወንጀል ከተከሰሱ 6 62 ሰዎች መካከል ስብሃት ነጋ ሙሉ ገብረ እግዚአብሔርን ጨምሮ ስድስት የህወሀት አመራሮች በመንግስት ክሳቸው መቋረጡ ይታወሳል መረጃው የኢዚያ ነው